የአምላካችን የእግዚአብሔር ስም ብሩክዩን አልባ ከኛ ከኔ ቢፋም ያጣ የክርስቶስ ኢየሱስ ሰላም ኮላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ እንደከሰነ ወጭናቶ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ካለሰ ሰራ ሰምበረበራቲ ኢሱማ አሁን የእግዚአብሔርን ቃል የሼር የምናደርግበት ሰዓት ነው። አማይሮ ድብዋ ቀዮ እትርማኑራ አሁን መግባት ትችላላችሁ። አመሰግናለሁ እንደሱ የእግዚአብሔር ጸጋ ይብዛላችሁ። ያን ባቀዮ ሲገባየት የእግዚአብሔር ቃል ከሁሉ በላይ ነው። ሰገለ ባቀዮ እንደማወል የእግዚአብሔር ቃል ገጂ ነው። ሰገለ ባቀዮ ከምብቶ የእግዚአብሔር ቃል ህገ መንግስታችን ነው። ሰገለን ባቀዮዳ ሴራ ሞትማ ከኛት የእግዚአብሔር ቃል ለሁሉም አለቃ ነው። ድብዋ ቀዮዳ ቡልቻናም ወንዳቴ ድረቧናም ወንድማት የኛ አለቃ እግዚአብሔር ነው። ድረቧን ከኛ ባቀዮዳ አንዳንድ ሰዎች የኛ አለቃ ስራችን ነው እንደዛ ማለት ጥሩ ነው ግን አንሞኒ ተቆጣቆ ድረቧን ከኛ ወጂ ከኛ ደሩ ጋሪዳ ገሩ የኛ አለቃ ግን እግዚአብሔር ነው። ድረቧን ከኛ ገሩ ዋቀዩ የኛ አለቃ የእግዚአብሔር ቃል ነው። ድረቧን ከኛ ድብ ዋቀዩት ጎልማሳ መንገዱን በምን ያነጻል ይላል። ድርገገስ ማሊን ከራሳ ቀየል ፈተጀራ የእግዚአብሔርን ቃል በመጠበቅ ነው ይላል። ድብ ዋቀዩ የቁርአን ይላ ዳዊት ራሱ ዳዊት ይዩ ምን ይላል አልጀ ካይላፋት ብርና ወርቅ ልቅ ጉርጉዶተ ባየራ ቀርሺ ቢዮግን ሜቲራ ወርቄ ጉርጉዶታ ፊ ሜቲ ጉርጉዶታ ጫላ ካይላፋት ብርና ወርቅ ልቅ ያፊ ግሻለኛል ይላል። ሴራፋን ኬቲና ቦየ የእግዚአብሔር ቃል ለሁሉንም ሰው የሚያሳርፍ ነው። ቢዋቀ የነሞን ድማ ባቆቺሳ የሰው ቃል ሶል ያንጻችልም ዱፒና ማራ ነማየ ጀበሶ እንደንዶ ሶን የሚያንጽ እግዚአብሔር ቃል ነው። ከነማየ ጀበሶ ዱቢ ዋቀዮት ብዙን ጊዜ የእግዚአብሔር ቃል የሚመስሉ ሶን የሚያንጹ የሚመስሉ አሉ። ዱቢ ዋቀዮ ከምፈካተን ከነማየ ጀበሰን ከምፈካተኒ ዱቢን ግራግራጅል ገሩ እነሱ ግን ሊያንጻችሁ ገሩ ግዲ ኩንት ማጀ ቤሶ እንደንዶ ሶን የሚያንጽ ነማካን ጀበሶ አጽናኝ ካነመጀጀቤስ የእግዚአብሔር መንፈስ ብቻ ነው። አፍሮ ዋቀዮ ድዋጣ የእግዚአብሔር ቃል ብቻ ነው። ድቢ ዋቀዮ ድዋጣ ከእግዚአብሔር መጣ ብቻ ነው ሰውን የሚያነጽ ከዋቀዮ ብራር ከድዋጣ ነው መጀጀቤስ። ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍነቶ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ በረበራን ኮፍታ ጸልየን አረነት ወደ ቃሉን እንሄዳለን። ደረሰገለ ዋቀዮ ደግ አምላካችን እግዚአብሔር በኢየሱስ ክርስቶስ ስም ተባረክ። ዋቀዮ አባከኛ ኡልፋድ ስለሁሉም ነገር ተመስገን። ዋንድማቴ ኡልፋድ አንተ ብቻ በኢየሱስ ስም ለሕዝብ ተናገር። አትዶዋን ሰበከት ሪፖርት የልብን ሐሳብ ለሕዝብ ተናገር። ዋንዴ በርባዴ ሰበከት ሪፖርት የጊዜውን ቃል ስጠን። ሰገሌ ይሮዳ ሙፍከን ወቅታዊ ቃል ስጠን። ሰገሌ ይሮዳ ሙፍከን በአጋንንት ላይ ድምጽ አውጣ። ወጂ ሰይጣናረቲ ዱቢ ከድባ ድባጥ የእግዚአብሔር ቃል ለቀቅ። ዱቢ ዋቀዮ ገጥፈም ያስተምራቸው ዘንድ ወርሲሱዳፍ መንፈስ ቅር መንፈስን ላከላችሁ ተብሎ እንደጻፈ አፉረሳ እርግብ ጀነሜ ኮምበሬፈሜ የሚያስተምረን ከምበርሲሱ አስተማሪ በርሲሳ መንፈስ ቅዱስ ይላክልን። አፉር ዋቀዮ ኑ ገጥሲ የእግዚአብሔር ጸጋ ይገለጥ። አያኒ ዋቀዮ ሙለጥ መስጥራት በኢየሱስ ስም ይገለጡ። እጭቶኒ ከራገራ ሙለጥ የእግዚአብሔር ቃል ተርትርልን። ድቤ ዋቀዮ አይቀም በኢየሱስ ክርስቶስ ስም ቀንበር ከወገኖቼ ላይ ተሰበረ ይሁን። መቃ ጎፍታ ኢየሱስን ዋንጆን ሰበከኝራ ካንጫብያተው የእግዚአብሔር ይህንን ቃል የምሰሙ በሙሉ ድቤ ከነካን ዳገፈተን እንደማ የቀንበራቸው ማነቆ የተሰበረ ይሁን። ዋንጆን ኢሳኑ ኡንድም ቱራጨ የእስራታቸው ይበጠስ። ሂዳንሳኒ አጭቱ ከድካማቸው ይበረቱ።
ተጠብሳን ራጀጀባተን ይላሉ ጉልበቶቻቸው ይጽና ጉም ጅርብላ ፈጀባት በህይወታቸው ሽግግር ይሁን ጅረኝ ሳኒ ከሰቲ ከምኒ ጅጅረሚያተው ከዝቅታ ወደ ከፍታ ልዩነት እንጣ ገዲቡር ኦልከው አተው በእውነት እግዚአብሔር ህዝብን ጎብኛቸው ጉማን የዋቀዮ ሰበኬ ያደርግ ይህንን ቃል የምሰሙ ህዝብ ሰገሌ ከነከን አገፈተን እንዱንቱ ከእግዚአብሔር ዘንድ ሞገስ ይሁንላቸው ዋቀየ ቡኬ ራስን ቦን አድፎ በሰማያዊ ሞገስ አስባቸው ሲምቦን ዋቀራት ነው ያደተማን በሰማያዊ በረከት አስባቸው ኤባ ዋቀራ ነው ያደተማን ከላይ በሚፈልቅ በረከት ኤባ ዋቀራ ብርቆቲን ከላይ በሚዘንብ በረከት ኤባ ዋቀራ ሮቦቲን ከምድር በሚፈልቅ በረከት ኤባ ለፈራ ብርቆቲን ይባረኩ አይብ ሰማን ለበረከት ይሁኑ ኤባ ፈታን ለመንግስተ ሰማያት ይብቁ ሞቱማ ዋቃት ይፍሰታን የወንጌል አርበኞች ይሁኑ ወራ ወጅቶተ ወንጌላ አታን መላእክቱን መናፍስት እርገማ ማን አፉረከን ጎድ አገልጋዮቹን የእሳት ነበልባል እንደሚያረክ ተብሎ እንደተጻፈ ተጃጅልቶተ ይብደቀ ጎደ አኩማ ጎዱ ጀረሜ ጻፈም ይህንን ቃል የምሰሙ በሙሉ ሰገሌ ከነከን አጋኑ ድማ የእሳት ነበልባል ይሁኑ አብደ አታው የእሳት ነበልባል ይሁኑ አብደ አታው በእውነት እግዚአብሔር ጉማን ያዋቀ በህይወታቸው የለውጥ ይምጣ ትረኝ ሳንከት ይጅረማ ስለ ሁሉም ነገር ተመስገን ወንም ዲማውት ባርክ በጌታ በኢየሱስ ጋጉፍታ ኢየሱስ እቲ አሜን ያምላካችን የእግዚአብሔር ስም ብሩክዩን ጋኑ ማቀየከኛ ካን ይፈነያቶ ዛሬ የምናየው የእግዚአብሔር ቃል የሚገኘው አራ ካን ይላሉ ዲዋቀዮ ደም ተርገሙ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ እርገመች ጳውሎስ ሲገራው ቆሮንቶስት ምዕራፍ 4 በቆናፉ ከቁጥር 1 እስከ 6 ያለው ነው። ተቆጥቲ ለቆሰ ተቆጥቲ አማ ጃት ይቃል በአማርኛና በኦሮምኛ በተቆጣታይ ሲነበብ እንሰማለን። ቢከና ኦሮሚፋን ሰማለት ፓራን ትወልዶ ጋር ብሞቱ እናገኝ ቁጥር 1 እስከ 6 The second Corinthians chapter 4 verse 1 through 6 ስለዚህ ምክንያት ምረት እንደተሰጠን ይህ አገልግሎት ስላለን አንታክትም ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም የእግዚአብሔርን ቃል በውሸት አንቀላቅልም እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሊና ሁሉ ራሳችን እናመሰግናለን ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው ለነሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን ዳበራላቸው የዚህ ዓለም አምላክ የማምኑትን ሐሳብ አሳወረ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችን ለእናንተ ባሪያዎች እናደርጋለን በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንድሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። በኦሮምኛ ከናፍሲ አከኑማ አራራዋ ቀዮ ፍረነቲ አከናፍስ አኩመ አራራዋ ቀዮ ፍረነቲ ወጂ እርጋ ከናወጀቹዳፍ አብዲን ኩተኑ ዋን የላስሳ ነምኒ ዶክሳቲ ወጀቱ ገሩ ኢምኔራ አጥማዳን ንወጀኑ ዱቢ ዋቀዮስ እምጭሩ ኑሙልምኔ ዱጋ ዱበቹዳፍ ሁለ ዋቀዮ ድረቲ ያደገራና ሞታቲ ኦፍንኤስና ወንጌልኑ ይለለምኑ ዮሃጉገመሞ ወረከራበዲ ሳረጅረን ዱዋዳፍ ሃጉገሜ እኒ ሃማን ዋቀይቸ በረሳና ከነቴ ያደወራ ሄመነ ሰነጃምሴራ እኒ ፈውልፍና ክርስቶስ ይሰፈካቲ ዋቀዮ ወንጌለኬ ሳይብሱሰና አከነርግነፍ እሳን ነውዌራ ኑይ ኦፊኬኛ ቱንተይን ኢየሱስ ክርስቶስ ጎብታ ደጀነ ኢለለምና ኑይ ሞሰበብ ኢየሱስ ጀቶተኬ ሰኒ ዋቀዮ ሰዱከነኬሳ እምኒ አይፉ ጀዱቱ በኩምሶልፍነሳ ኢሳፉላ ክርስቶስ ራሙለቱ ይፈቲብ
ባሱዳፍ ገራከኛ ከሰቲ ኑፍ ኤፍሴጀ ያምላካችን እግዚአብሔር ስምብሩክዩን ማቀርባ ከኛ ከምንም ያጣ ይሄን ለምናገረው ጳውሎስ ነው ተናገንደበት ጳውሎስ ጳውሎስ በእውነትም ከእግዚአብሔር ተላኪ አዋርያ ነው እርግማ ዋቀየ ቡቄራ እርግሜ ሁልጊዜ የእግዚአብሔርን ሐሳብ ብቻ የምናገር የሮንድ ማያደባ ቀየ ከነበት ስለራሱ የማይናገር ዋመጣ ሳንደበት ሁልጊዜ የሮንድ ማ ስለ እግዚአብሔር መንግስት ነው የምናገረው ወይ ሞት ማዋቀርበት ስለ እግዚአብሔር ታላቅነት ነው የምናገረው ወዲና ማቀየርበት የአምላካችን እግዚአብሔር ስምብሮክዩን ካን ማቀየቀኛ ይፈ ቁጥር 1 ላይ ምን ይላል ለቁርሱ ተቆረጥ ማንቴላ ስለዚህ ምክንያት ምረት እንደተሰጠን መጠን ይያገልግሎስ ስላልን አንታክትም ይላል ካናፊሲ አኩማ ንከነመቲ እንደጠም ምረቱ የተሰጠን ምንድነው አራሪሳ ከነ ንከነይ ማንኒ እንዳንታክትም አከ እንደደም አንታክትም አለ እንደጠም የሚያታክቱ ብዙ ነገሮች ይያሉ ወንት ነመረጥስ ይዋን ባየን ትጅረን ከእግዚአብሔር ዘንድ ምሕረትን ስለተቀበል ወቀየ ቡኬራ ራራዋን ተርገን አንታክት ማለት እንደጠም ስለዚህ ወገኖቼ አንታክት ካናቪስ ፕሮቶኮል እንደጠም እኛ ከመታክቱ ወገን አይደለንም ኖ ኖ ከኒ ወራ ገሬ ወረደ ጠበን ይሚት እኛ ከማይታክቱ ወገን ነን ገሬ ወራ እንደጠም ነች ሃሌሉያ ሃሌሉያ ታካችነት ለኛ የተሰጠ አገልግሎት አይደለም ደጠብኒ ታያጅለን ወፍከነም እቲት አንታክትም ደደብ ወንድሞ ያትታክት ወለሰኮ እንድጠብ በክርስቶስ ኢየሱስ ምረትን ያገኘ ወንድም ክርስቶስ ኢየሱስን አራራከን አርከተብለስ አታክት እንድጠብ በክርስቶስ ኢየሱስ ክርስቶስ ኢየሱስ ምረትን ያገኘሽ ይሄ ሆይ አራራከን አርከተብለት ቆደስ አትታክች እንደጠፊ በክርስቶስ ኢየሱስ ምረትን ያገኛችሁ ወገኖች ክርስቶስ ኢየሱስን አራራከን አርከተን ፍሮኒኮሁን አትታክቶ እንደጠብና አንታክት ማለት እንደጠም ነው ጀት እኛ ከመታክቱ ወገን አይደለንም ምንራ ጋርቴ ወረደ ተፈኒት ከእግዚአብሔር ዘንድ ምረት ያገኙ ሰዎች ወቀየ ቡኬ ዳውሪ አራራ አርከተን አይታክቱ እንደጠባ ክብር ለእግዚአብሔር ይሁን ወቀየ ቡኬና አጥ ለምን እንደማንታክተው ማለፍ እንደደም አንድ ባንድ ዘረዝራል ተቆጣቆንካ ከቁጥሩ 26 ያለው ለኮፍ ሰላማት ያማ ጃት አንደኛ ተቆፋን የሚያሳፍረው ስውር ነገር ጥለና ይላል ወንተነ ማለ ኢየሱ ኦክሳ ኢብኔ ረጀ ገኔ ረጀ የሚያሳፍር ወንተነ ማለ ኢየሱ ስውር ነገር ኦክሳ መቼም ይሄ ሌላ ነገር አይሆንም ኩኒ ኢየሱዋን ብራታው እንደው አጥያት ነው ጥቡ የሚያሳፍር ስውር ነገር ጥለና ይላል ወንተነ መለያስ ወንተ ቅሳ ገኔ ረጀ ምረትን ያገኙ ሰዎች አራወረገተ የሚያሳፍር ስውር ነገር ጥለና ይላል ወንተነ መለያስ ኦክሳ ገኔ ረጀ ብዙን ግዘ ሰዎች አጣትን የምለማመዱት ይሮባየንም ነይ ጭቡ የሙሻከላን ክፋትን የምለማመዱት አሚና ግዜ ሻከላን ምንድነው የሚያደርጉት ማልጎሉ በስውር ነው ኦክሳ አብዙን ግዘ ሰዎች እጅጓን ተጠቀማሉ። የሮባየነ ሞኒ ሐርከትቲ ግላቢ ካወት ቆሻሻ እንዳይነካቸው አከውንተ ቆሻሻ ዋኒ ጥራን እንትቡኔ ቆሻሻ እንዳይነካቸው ዋንቲ ጥራን እንትቡኔ ጽዳትም ሲያጸዱ የሙ ቁልቁለይ ሰንለ ግላቢ ተጠቀማሉ። ግላቢ ፈየደም እነሱም ስር ደሙ እንዳይጎዳቸውም ራሱ ወጥ ወጅ ተንሰከሳን ምን ይፍለ ግላብ ያደርጋለሁ ግላብ ይጎዳት ብዙን ጊዜ የሮባይ የሚያስሰውር ነገር ወንድነማ ለጃሱ ወንድሮሳ እጅጓን ታርጎ ሰዎች እጅጓን ታርጎ ስራ እንደምሰሩ ነሞን ያርከት ግላብ ይጎዳት ነው ወጅ ተን
እጅጓንት በራሳቸው በነገሮቻቸው ላይ እጅጓንት አድርጎ አጣትንም ሰሯሉ ወንቱተ ሳንረት ዲለ ግላቢ ጉረተኒትዩ ጥብቁን እጥተኒ እንዳይታወቅባቸው አከቲ አከረትን በይቀምኒ እንዳይታያቸው አከረትን አርገምኒ አሻራቸው እንዳይታይ አሻራን ሳይከም በይቀምኒ ማስረጃቸው እንዳይታይ ማለቶን ሳይከም በይቀምኒ ህግን የምተገብሩ መስላሉ ዋንታ ሰረ እየገፈቀት ዶክትሪን የሚያከብሩ ይመስላሉ ዋንታ ዶክትሪን እየገፈቀት ቃሉን የምጠብቁ ይመስላሉ ዱብጨዋኔ እየገፈቀት ውስጣቸው ሲፈተሽ ግን ከሰናን ግዜ ሮሰከታን የሚያሳፍር ነገር አለ ዋንታ ለማለያ ሱቀ እርግማን አለ አባር ሰቆ ውጫቸው ያምራል አልሳኒን በረክ ውስጣቸው ግን በኖራ የተለሰነ ግርግዳ ነው ከሰሳኒ ገሩ ኖራ ዳኒ ከኒ ዲበሜ ማረግ ውስጣቸው መቃብር ነው ከሰኒ ወል ወለዷ ስራቸው ያጣስራ ነው ወጂሳኒ ወጂጭቡት እንደዚህ አይነት በጌታ የሆኑ ሰዎች ዋንተ ከሲታኒ ነሞቲ ጎፍታ ስቡር ነገር ጥሏላል ኦ እሳ ከምብራ ገተኒ ልጅ ምናልባት ወገኖቼ ዮና ምን ብሎ ፕሮታኮ የሚያሳፍር ስውር ነገር በህይወታቸው የምትለማመዱት ወንተና ማለያ ሱቆባቲ ካን ስውር አጣትን የምትለማመዱ ጥቡሎ ከታ ካን ሻገልታን ወደ እግዚአብሔር ቃል ተመለሱ ትርብዩዋ ቆት ዴቢያ ወደ እውነት ተመለሱ ትረዱጋት ዴቢያ እነን ስታደርጉ ይሮከና ጋጎታ አትታክቱም እንደጠበለውሰ እንደዚህ ካደረጋችሁ ግን አከከና ጋር ይጎታን ገሩ ትታክታላችሁ እንደጠብ የእግዚአብሔር ቃል እኛን የሚያገለግለን ግብን ዋቀዩ ከኔን ተጃጅዶ እንደ ቃሉ ስንገባና ስንወጣ ብቻ ነው አካ ድብሳቲቲ አከባኑ ከገሉ ድዋል ክብር ለእግዚአብሔር ይሁን ዋቀዩ ብቻ ነው የሚያሳፍር ስቡር ነገር ወንተነ መለያስ ወሳ ለዛ ነው ሰዎች ተሰውሮ አጣት ለምሰሩ ካናምን ኦከተኒቱ ቦጀት ለዛ ነው ሰዎች ተሳስቶ ሰዎች ተደብቆ ሰው ነው የሚያሙት ከናምኑ ማን ነው ከተኛ ማማት ለዛ ነው ሰዎች ተደብቆ ክፋት ነው የሚሰሩት ከናምኑ ማን ነው ከተኛ የሚናወጭት የሰማይ አምላክ ግን እግዚአብሔር ያያቸዋል ጎፍታው አቀራገሩ ኢሳኒ ላለ ለእግዚአብሔር ሁሉ ነገር ግልጽ ነው ዋቀየ ወንድ ውድ ይፋል ዛሬ ዘመኑ ያስመሳዎች በመስልም በርኩን ወራት ፈቀስ ሁሉና ፈቃዱ እግዚአብሔር ግን ይመለከታል ወቀየ ገሩን ይላል ከሰማይ ሰማያት ዋቀዋ ቅራቲ ቁጭ ብሎ ታይ ማንንም ሳይረብሸው እኝቱ ሳይንጀ ማንንም ሳይጋርደው እኝ ሰንቱ ጋ ማንንም ሳይሸፍነው እኝቱ ኑቱን ቀዳዲ ነጉግን እቱ ነጉግን በቀላሉ የእግዚአብሔር ያል ሳልቋር መተዋቀየን ይላል ሰው ሰውን ልሰውር ይችላል ነምን ማለት እሱን ይደንዳ ከእግዚአብሔር ግን የተሰወረ ነገር የለም ዋቀይ ነው አንተ ገሩ ወቀተኝ እግዚአብሔር ሁሉን ነገር ይመለከታል ዋቀይ ነው እንደ ሄነርክ ስለዚህ ራብስ እኛ ራሳችን የምንቆጥረው ኖ ኖ ፍቅኛ ፈኒ ገር ለኮም ነው የሚያሳፍረው ሰውር ነገር ወንተለይ ያሳ የጣልን ሰዎች ስንባል ወረገን ይሮታን ከእግዚአብሔር አንጻር ነው ከራዋ ቀይራን አንተ ከእግዚአብሔር ቃል አንጻር ነው ተራደብዩዋ ቀይራን አንተ እንጂ አንዳንድ ጊዜ ሰዎች ብዙ ጊዜ ቅድስና ለእግዚአብሔር ነው የያይዘው ተቆነ ሞኒ ገሩ ቁልቁልኒ ከዋቀዩት ቅድስና ለእግዚአብሔር ነው ቁልቁልኒ ከዋቀዩት አንዳንድ ሰዎች ቅድስናቸው ለሰው ነው ለሞን ተቆተቆ ቁልቁልኒ ሳይናማ ሰዎችን ብቻ ይፈራሉ ለሞተዱ ዋሶዳት እግዚአብሔርን ስለማይፈሩ ወቀየው ዋን ሶዳነ በሰውር አጥያትን ለማመዳሉ ኦክሰራን ጥቡ ሻቀል ከዚህ እግዚአብሔር ጠብቀን ከነራ ወቀየው ማይ እነዚህ ሰውር አጥያቶች ጥቡን ኦከታን የሚያሳፍር ነገሮች ወጥነ መለያ ሲሱ እንድንታክት የሚያደርጉ ነገሮች ናቸው ወንቱን ረጥብሲ ሰኒደች በመንፈሳዊ ጉዟችን አደምሳ አፍረገኛ ከሰ እንደነቀዝ አከዳ ነው ጉልበታችን የሚበሉ ናቸው ጅርባከኛኛት መንፈሳዊ ጉልበቶቻችን የሚበሉ ጅርባፍሮከኛኛት በእግዚአብሔር ላይ ተስፋ እንዳናደርግ አከባገይሩ ተብይቁልን ወደ ቅድስቷ ከተማ እንዳንገባ አከቁ ማገላቁ ኩልና ሰነንላል እግሮቻችን እንድታክቱ ሚልከኛ ከደጣ
እንዳንገባ የሚያደርጉን ናቸው አከንገለ ወር ዋንተ ነው ቆራኒ እድሉን የሚያጎሉን ናቸው ጣራ ወር ይርሰኔ ስለዚህ ተናፍስ የሚያሳፍር ስውር ነገር ተናፍስ ወንተ ላይ ያሳ ኦክሳቲ ወጀታ ጽሞ በእኛ ላይ መሰማት ያለበት ራውተን ወር ደጋ ማንቀ ክብር ለእግዚአብሔር ይሁን ዋቀየ ፍፍና ነው በተንኮል አንመላለስም ላል አምና አን እንደደብ ነው ደጋ በተንኮል አምን አንመላለስም እንደደብ ተንኮል አምን የክርስቲያን ባሪ አይደለም አማለ ክርስቲያን ባንቲ እግዚአብሔር ስለተንኮል ስናገር ዋቀዮ ወይት አምና የረውበት በመጀመሪያ በዘፈጥረ 3 ላይ ጀልቀባ ሴራ ኡማማ ይረት ስለእባብ ነው የምናገረው ወይ በፋርበት እግዚአብሔር ስለእባብ ስናገር እንደዚህ አለ ዋቀየሮ በፋ ወይ በፋርበት ዋከስጨ እግዚአብሔር ከፈጠራቸው ፍጥረታት መካከል ዋቀዮ ኡሞታ ኡመ ከሳቲ እንደ እባብ ካናከቦፋ ተንኮለኛ የለም ይላል አጤን እንግሩ ጀ ተንኮለኛ አጤ እንደዛ ብሎ ነው የምናገረው አከዘ ይልባል የሚያሳፍር ስውር ነገር ጣሉና ወንተነ መለያሱ ኦክሳት ወርገተን በተንኮል የማይመላለሱ አሚና ነው እንደደብኒ አይታክቱም እንደጠባል ኤርሚያስ 17 ላይ ደግሞ ኤርሚያስ ኩለተው በረጥሞ የሰው ልብ ለበነማ እጅግ ተንኮለኛ እንደሆነ ይናገራል ባያተ ከተይርበት ባያህማ ከተይርበት የሰው ልብ ተንኮለኛ ነው አለበነ ማራማ ስለዚህ የእግዚአብሔር ወንሶች በተንኮል የማይመላለሱ ናቸው ካናፊሲ ነሞቲ ዋቀዮ ካንታነ ወራ ምናይ እንደደግነ አዎ ስም ስላለው ማቃዋን ቀበኔ ፓስተር ከለይ ስለምባል ፓስተር አብሉ ወንጀረሙ ቄስ ከለይ ስለምባል ቄስ አብሉ ወንጀረሙ ልጸርቅ አይችልም ቁቁላው እንደንደው በተንኮል ከተመላለሰ አምና ይወደደብ የሱ ነገር ውርቅ ነው የሚሆነው ወንተንሳ ኩፋታ የሷ ነገር ውርቅ ነው የሚሆነው ከንታ ኩፋታ ስለዚህ አብስ በተንኮል አንመላለስም ላል አምና እንደደብ ነው ይችላል ብዙን ጊዜ ይረባይ በአገልግሎት ሽፋን ተጃጅላን ማቃ ተጃጅላን በቄስ ሽፋን ማቃ እዚራ በፓስተር ሽፋን ማቃ ፓስተር ይዳ በነብይ ሽፋን ማቃ ራጂዳ በሐዋርያ ሽፋን ማቃ ይርገሞታ በቴዎሎጂ ሽፋን ማቃ ቴዎሎጂዳ በሃይማኖት ሽፋን ማቃ ማንቲዳ በድርጅት ሽፋን ማቃ ድርጅትዳ የምነግዱ ሰዎች አይጠፉ ወር ደልደለኛ ባል የእምነት ነጋዴዎች አይጠፉ ወር ያማንቲዳ ደልደለኛ ባል ምክንያቱም ሰባብልሳ ለአንዳችን ተኮንገኝ ለማናችን ተኮንገኝ በተንኮል እንዳንመላለስ አምን አከንደደግኔ የእግዚአብሔር ቃል አይፈቅድም ቢዋቀዩ ነው ፈንየም እኛ ለራሳችን መጻፍ ቅዱስ ካልጻፍን እንጂ ኦፊገኛ አፍጀሞ ጣፈታ ቁላ ብራን በረስ ነታይ እኛ ለራሳችን ሌላ ሃይማኖት ካላዘጋጀን ኦፊገኛ ፈመንዲብራዮን ኮፔስነታ በተንኮል እንድንመላለስ አሚና ነከደደብ ነው የእግዚአብሔር ቃል አዘነም ቢዋቀዩ ነው ነጀጅ የእግዚአብሔር ቃል ቢዋቀዩ ተንኮል እንድንሰራ አዘነም አሚና ካውጀን ነው ነጀጅ ማንኛውም ብንሆን እኛም ገኝ አማኝ ብንሆን አማናስተው ባናምንም ያመነስ አገልጋይ ብንሆን ተያጅላስተው ተገልጋይ ብንሆን ተያጅለማስተው ጀማሪ ክርስቲያን ብንሆን ክርስቲያን ጀልቀባውታ ነባር ክርስቲያን ብንሆን ክርስቲያን አትረስዮታ እድሜ ጠገብ ክርስቲያን ብንሆን ኡሙሪ ከንቆፌ ክርስቲያን አታንስ ዘመናችን ሁሉ በእግዚአብሔር ቤት ውስጥ እንኳን ብንኖር በረከኛው እንዳዩ መናዋ ቀዩ ከሰገፍነዩ በተንኮል እንድንመላለስ አሚና ነከደደብኝ የእግዚአብሔር ቃል ቢዋቀዩ ላይሰንስ አይሰጥም ፈቃድ አይሰጥም አየመንከን የእግዚአብሔር ቃል በተንኮል እንድንመላለስ ቢዋቀዩ አሚና ነከደደብኝ ነፃነት አይሰጠንም ልሰነንከ እግዚአብሔር ጠብቀን ዋቀዩ ነው አይ
ብዙ እድሜ ስለጠገም ባየው ሁኔ ዋንቆምነት በእግዚአብሔር ቤት ውስጥ ስለተለማመን መነዋቀዩ ከሰጠ ዋንታ ፖለቲካ ሲስተም ውስጥ ስለአወቅ ነው ሲያሳ ሲስተሚ ሲያሳ ሳይሆን ዋኑ ገለፍ ሰዎችን መያዝ እንዴት እንደምናቅ ስለአወቅ ለሞት ተጠንቀቀው ነው አንበረ በተንኮል እንድንመላለስ ያምን አነከደ ደብል ቃሉ አዘንም ድብዩ አገኝ ልጅ ለዛ ነው በተንኮል አንመላለስም እንምለው ካናቪቱ አምናን ደደብ እንጂ ወገኔ በተንኮል አንመላለስ ፕሮቶኮል አምናን ደደብ ልባችን ተንኮለኛ አይሁን ለፔንኬኛ አማታውን ቀው ልባችን ተንኮለኛ አይሁን ለፔንኬኛ አማታውን ቀው ጌታ ኢየሱስ ክርስቶስ አሱ ስናገር ጎፍታን ኢየሱስ ይወረድበት እኔ በልቤ የዋ አንይ ለፔኮት ገራሚ ትሁት ነኝ ያለ ገራላፈሰ ገራ ስለዚህ ክርስቶስን ይመስላልው ምልሰው ካናብስ ክርስቶስን ተንፈካ ተንኮለኛ መሆን የለበትም አሜን አጣው እንካ ነገር ግን በዚህ ዘመን አጣመለይ በረካ የተንኮል ማት አሜን ይባየን በአይነት ቢሆን በወገር ዳግራን በብዛት ቢሆን ባይናንስ በቤተ ክርስቲያን ውስጥ የተከመረበት ዘመን ቢኖር ቤተ ክርስቲያን እየሰከመ ወልዳ ከሰከመ ጉልቴ አሁን ነው አማ አብዛኛው አገልጋዮች ባየን ተያይቶታ ትራንስፓረንሲ የሚባል ነገር የለም እፍቶሙሚ ካንጀራ ሙልቀው ነገሮችን ደብቆ ወንተ ተቆሰኝ አንዳንድ ነገሮችን ሰውሮ ወንተ ተቆሰኝ የምን ግልጸኝነት ማለት እፍቶሙ ማለት ራሴን ማታለል ነው ወይስ ሌሎችን ማታለል ኦፊኬ ጎምሳል ተማ ነው ማብራ ጎምሳል ሰውን ማታለል አትችልም ነማ ጎምሳል እንደነሱ ራስን ልታታልል ልትሆን ትችላለህ ኦፊጎምሱ ከተው ደንደ እግዚአብሔርን ልታታልል አትችልም ዋቀው ጎምሱ እንደስ የእግዚአብሔር ዕውቀት የበረላቸውን ሰዎችን ልታታልል አትችልም ዋይን ዋቀዩ ከኔፌፌ ጎምሱ እንደስ ዘመኑ የመሸወት ዘመን አይደለም በርቺ በራ ወል ሸወዱሚት ትራንስፓረንሲ በለለበት እፍቶም በረን ኢሮን ድርት ግልጸኝነት በለለበት እፍቶም ምንድን ድርት አንተ ብዙ እርምጃ ብዙ ርቀት መጓዝ ነው የምትፈልገው ኢዶሬራ ካራዴራ ደም ወርባት ፍንክች አትልም ሶቆሱ እንደንደስ ፍንክች አትልም ሶቆሱ እንደንደስ እዛ ነው የምትቀረው አትማጥ የርክ መስላል እንጂ እዛው ነህ ወነደን ተፈቀደ ማለት ማለት አንድ ቀን ብትሰጥ ያተቆስከኝ አንድ ሰዓት ብትሰጥ ሳይተቆልና ሲገኝ አንድ ቀን ብትሰጥ ያተቆስከኝ 24 ሰዓት ብትሰጥ ሰዓት እንደመረዳ ሳምንት በሙሉ ብትሰጥ ፈርባንኩትና ሲገኝ አንድ ወር ብትሰጥ ያተቆልና ሲገኝ አንድ አመት እንኳን ብትሰጥ ወጋተቆልና ሲባታ እድሜ በሙሉ ብትሰጥ ወሙይ ከጉትዮ ሲገኝ ያው አንተ ያው አትለወጥም አትይሱ ማለኝ ጂጂ ነው ይሄ ማለት ነው ከዚህቱ ከዚህ እግዚአብሔር ጠብቀን ካናራው ነው አይደል ተንኮል እንዳንሆን አምና ከንቀባን እግዚአብሔር ቃል አይፈቅድም ድብኝ ዋጋ የሚጠይቅ ያው አሁን እኮ በጣም ሰው መሸወድ አይቻልም አማ ባዬ ነመጎም ሰው እንደንታ አው ምንም ቴክኖሎጂ በዛበት ዘመን ነው ዩ ማቴክኖሎጂን ባዬ ተዩ የተቀቡ ሰዎች አሉ ነሞት ዲባ መንጀፍ የተሰወረው ነገር የሚገልጹ አሉ ወንደው ከተይው ምንሰም ጭምብልን የሚገፉ ሰዎች አሉ ወንተ ኡካንፎማ ጭምብልን የሚገፍ ቅባት ተለቀዋል ዲባቲ ወንተ አጉገሜ ካስ እግዚአብሔር ጻናትን እየቀባ አስነስተዋል ዋቀየው ዳይሞታ ዲቤ ካሳት ይጅራ ስለዚህ ሰውር ነገር ይገልጣሉ ካናፊስ ኦሳኒ ሙንዴስ አንተ ጓዳ ያሰወርከውን አቲ ጎለከሰ ካንኖስ ቤት ያሰወርከውን መነከ ካንኖስ ቢሮ ሰወርከውን ወጅረ ካንኖስ ይገልጡልያል ኢሲስ ስለዚህ ሰውን አትሸውድም ካናፊሲ ነማ ጎምሱ እንደንደስ ኤስክሎ ስለሆንክ ወንተሎ በታቴ ፓስተር ስለሆንክ ወነ ፓስተር ይታ ነብይ ስለሆንክ ወና ራጅታቴ የቤተ ክርስቲያን ሽማግሌ መሪ ስለሆንክ ድረቧ ወዳ ያርሰሪ ወዳ ማንታታቴ ምንም ለታመጣት ይችላል ወንተ ቆብሩ እንደንደስ የተሰወረ ነገር ይገለጣል ወንት ጥቆቀቴ ሙንዳት ጉዲ ይገለጣል ዶክዛንኬ ሙንዳት እግዚአብሔር ወቀይ በህፃናት እንኳን ይናገራል ዳይማ ለኔ ደባት ሰውር አንተ የሰወርከውን ወንተ ተቆስት ለዘመናት ሽሽከው ቡትቶን በረበራን ወንተ ተቆስት የተሰወርከውን ነገር ወንና ተቆስት ተንኮለን አሜን በሰውር የሚያወጡ አሉ ወሪ ባሰንጀት የተሰወረውን በእግዚአብሔር ቃል የሚገልጡ አሉ ወንተ ኦከቴ ድብዋ ከየ ከመልሰን ስለዚህ የተሰወርክ እንዳትመስል
ከናፍ ዋነዶ ከተስተፈቀተ አውቆ ሰው ዝም ስላለ ለማን ቢያከ ዋነ ጫልጀለስ የተሰወርክ እንዳይመስል ዋነዶ ከተስተፈቀተ ከመንግስ ከመድራዊ መንግስታ ስለተሰወርክ ሞቱማ ቢየረፋከና ዋነዶ ከተ ከእግዚአብሔር መንፈስ ተሰወርክ እንዳይመስል አፍሮ ዋቀይ ዋነዶ ከተስተፈቀተ ሰውኮ ለሶሻል ላይፍ ብሎ እንጂ ነሞኒ ወሊ ጀንጅራቸው አብጀቻራፍ እንጂ አንተ የምትሰራው ነገር ማለዋንታ ተወጀት አንቺ የምትሰራው ነገር ይዋንታ ተወጀት ሳይገባ ቀርቶ አይደለም እቱ ገልኝ ፈፈም ስለዚህ የተሰወርክ አይደለም ከናፉ አንተ ወቀጥንት ተንኮሉ ይታወቃል አምልኪ ወንድ ሙላት በተግባር ይታወቃል ወጂራ ሙላት ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ስለዚህ በተንኮል አንመላለስ ማለት ከናፊሲ አምና እንደደግ ወጀራ የሚያሳፍር ስውር ነገር ጣሉ ወንተር ኦ ለየሰቅሰቶ ጀተም በተንኮል የማይመላለሱ ወርድ ቶን ጀልና እንደደግ ከማይታከቱ ወገናቸው ወር እንደጠነከ ይሰርሳ ክብር ለእግዚአብሔር ይሁን ወቀይ ሁልተናት የእግዚአብሔርን ቃል ይላል ልብ ይዋቀየው በውሸት አንቀላቀልም ይላል ሶባን ይማር ነው ይላል የእግዚአብሔር ቃል በውሸት አይቀላቀልም ልብ ይዋቀየው ራ ሶባን ይመቀም ይህ ማለት አቀጀጁ ምግብ ላይ ትንሽ መርዝ ቢገባ እኛ ተረቲ ሱሚ ጥቆዮ ገለይ ሰው መብላት አይችልም ለምንያቱ እንደምን ሰው በሽተኛ ነው መሆኑ የምን በሽተኛ ሰውን ይገላል እንጂ እናማ ይሁን እኮ ሰበት እንደዚህ አዎ ብዙን ግዜ ሩባዬ የእግዚአብሔርን ቃል ይርዱዋቀዩ በውሸት ስቀ ሽሸቀጥ ሰባን የሙ መከም ምን ይሆናል ማልታ ሰውን ይገላል ለማጨስ ቀቃሚ አይሆንም ነማም ገርጋር ለዛ ነው እግዚአብሔር ቃል የምናገረው ተናብ ቢዋቀዩ እንደበት የእግዚአብሔር ቃል በውሸት አንቀላቀልም ድቢዋቀዩት ሶባኒ ማክ ውሸት ውሸት ነው ሶምኒ ሰው ማዳ የውሸት አባት የአባን ሰው ማዳ ዴብሎ ዲያብሎስ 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 ስፓኒሾች ዴብሎ ይላሉ ወሬ ስፓኒሽ ዴብሎ ይላሉ ለዛ ነው ዴብሎ ያልኩት ዴብሎ ይላሉ የውሸት አባት ባሶባ ዲያብሎስ ነው ዲያብሎስ አዎ ስለዚህ ፍራፍስ የእግዚአብሔርን ቃል በውሸት አንቀላቀልም ማለት ዲዋቀየው ሱባኔ ጥርት ያለው ቃል ነው የሚያድነው ሁሉ ዲዋቀየው ሁሉ ነው ፈይስ የእግዚአብሔር ቃል ዲዋቀየው አይሸቀጥም የእግዚአብሔር ቃል አይነገድም ዲቢን ዋቀየውራ እንኩርኩራ ከብለ እግዚአብሔር ይሁን ዋቀየው ይፈልጋል እውነትን በመግለጥ ግን ኡጋብልስ ይውራ አዎ የእግዚአብሔርን ሰዎች እውነትን ይገልጣሉ ለሞኒ ዋቀየው ዳሩጋይብስ ብዙን ግዜ እውነት ይረባይ ዱጋን ሰዎች ከልዩነት ተነሳ አይናገሩም ለሞኒ ሳልፊን ካንካይ ዱባታ እውነት ግን እውነት ነው ዱጋን ገሩ ዱጋ እውነት ግን መገለጥ ያስፈልጋል ዱጋን ገሩ ሁለቹ ቀብ በጓዳ ውስጥ ያለው ተሰወረ እውነት መገለጥ አለበት ዱጋን ወለከ ሰዶ ከደም ሁለቹ ቀብ እውነት መገለጥ አለበት ዱጋን ሁለቹ ቀብ የሸፈነውን ጭምብል ወና ጉጌ ረከፉን ቀብ ማንሳት አለብን ካሱ ቀብ ይሄንን የምናነሳው ደግሞ በቃሉ ነው ከንከረጎን ሞ ይቃል ራሱ የመጣው ይሄንን ነገር ለማንሳት ነው ድቢንኩን ይቃል መቃሱ ይቃል ጭምብልን ለመገፈፍ ነው ድቢንኩ ወንታ ጉገማ ከማንኛችን ላይ የትኛው ማለት ጭምብል ይገፈፋል ዛሬ እኛ መከኛራ ይዋንታ ኮንሰጅሩ ኑራካስ የትኛው ማለት ጭምብል አምንቱ ወና ጉገሚ ዘራፊ ሆኖ እንኳን ይገለጣል ወራቱ ታንለ አዎ ብዙ ዘራፊዎች አሉ አቱ ባየቱ ጀር ወንበዴዎች አሉ ወራ ወንበዴ ጀር ታኩላዎች አሉ የዩ ታጀ የእግዚአብሔር ቃል ምን ያደርጋል ቢዋቀየው ማጎዳ በቃሉ ግብሳ በቅባቱ ግብታ እንን ጭምብል ይገፋል አጉጊ ከነ ካሳ ጭምብል ይገፈፋል ወነጉ ግግን ካፋማ ጭምብል ሲገፈፍ ወነጉ ግግን ካፋካፋው ውሸት ውሸት ነው የሚሆነው ሶቢ ሶቡ ማር እውነት እውነት ነው የሚሆነው ጋኑ ጋር ማር አጭር አጭር ነው የሚሆነው ገባባን ገባባን ማለት ረጅም ረጅም ነው የሚሆነው ኤራን ኤራን ማለት ነጭ ነጭ ነው አዲ ነዲ ጥቁር ጥቁር ነው ጉራጭ ጉራጭ የምን መሸዋወድ ማልወል ጎምስ የምን ሰውን መሸወድ ማል ነው ጎምስ ከብለ እግዚአብሔር ይሁን ወቀየው ፍትን ነው በእግዚአብሔር ፊት ላል ወቀየው ድረት ለሰው ህሊና ሁሉ ሰሙና መውድ ማድረስ ራሳችን እናመሰግናለን ታገኛ ነኝ ገለጠ ለሰው ህሊና ሁሉ ራሳችን እናመሰግናለን ሰሙና ሙንዱ ማቴ ፈታገኛ ነኝ ገለጠ ይፈነ ቁጥር 3 ላይ ለኩርስ ሰደይበት ወንጌላችን የተከደነ ቢሆን ወንጌል ከኛ ይወጉገመ የተከደነባቸው ከነጉገመ ለሚጠፉ ነው ይላል
ወረበደኒ አንዳንድ ግዜ እንመጻውሉ ስናይ የነተከተቆ ጣፈተከና የሞይላል ያልተከደነ ይመስላል ዋንታን ቀዳደም ለበቃል በዚህ አንጻር ካናራን ሰዎች በሁለት ተከፈላሉ ለሞን ይገለመጥይከም ወንጌሉ የተገለጠላቸውና ወንጌሉ ወረይቤ ቢቢ ወንጌሉ የተከደነባቸው ወንጌሊ ከንቀዳደሚ ወንጌሉ ለኛ ወንጌሉ የተገለጠልን ነው ኖቲፊ ወንጌሊ ዋንተን ወፊ ለኛ ወንጌሉ የተከደነ አይደለም ኑፍ ወንጌሊ ከንቀዳደሚ ቤት ለሚጠፉ ግን ለሞተበረኒቲ ይህ ወንጌል ወንጌሊኩ የተከደነ ነው የተከደነ ነው ማለት ከንቀዳደሚ ጀቹን አነቡ ማለት አይደለም ንብሰጀቹ ቤት ትርጉም አይሰጣቸውም ይከንገኑ ሰንስ አይሰጣቸውም ይትነጋም ምንም አይነት ትርጉም አይሰጣቸውም ወመተቆይልነው ምንም እንደ ቃልም ራሱ አይቆጥሩትም አከድብው አቀት ሲንራበ ክብርንም አይሰጡትም ከበደልላተን እንደዛ ማለት ነው አከስየቹ ለኛ ግን ወፈጠው ወንጌሉ ወንጌል አልተከደነብንም እንጭፈም ወንጌሉ ወንጌል የተገለጠልን ሰዎች ነን ካኑፍ ኢፌ በክርስቶስ ኢየሱስ ያመንክ ወገኔ ክርስቶስ ኢየሱስ ከማንተ ወንጌሉ ላንተ ወንጌል ሲ የተከደነብ አይደለም ወንጌል ቀዳለማምት ወንጌሉ ላንተ ወንጌል ሲ ግልጽ ነው ኢፋ ግልጽ ወንጌል ኢፋ ክብር ለምገባው ለእግዚአብሔር ክብር እንሰጣለን ወፍኒ ካንተው ፈቃይ ወፍናላ ኢየሱስ ጌታ ነው ኢየሱስ ጎፍታ ቁጥር 4 ላይ ለነሱም እግዚአብሔር ምሳሌ ሆነውን የክርስቶስ ክብሩ ወንጌል ብራንድ አበራላቸው የዚህ ዓለም አምላክ የማምኑትን አሳባሳወረ ይላል ይህ ማለት ታከሰቱኒ ወንጌሉ ተከደነባቸው ለምንድን ነው ተከደነባቸው ወንጌሊ ከን ያላጉ ገማሪ የዚህ ዓለም ገጂ ከምብየለፋከን ዲያብሎስ ዲያብሎስ ወንጌልን እንዳይቀበሉ ወንጌላ ከሰንፍረን የልባቸውን ሐሳብ ያደለጴሳኒ አሳወረ እንጃምስ የልቦናቸው አይን እንዳይበራ እጅለጴሳኒ ዳከምበነምኔ አሳወረ ይላል እንጃምስ ለዛ ነው ወንጌል ተከደነባቸው ካናፎ ወንጌል ቻንት ጽፋም ወዶ አይደለም ያለተነምት ፈቅዶ አይደለም ያየማኒምት የዚህ ምድር ገጂ ከምብየለፋ ቢታ ዲያብሎስ ዲያብሎስ አይም እንድከደንባቸው አደረገ አከድራ ጎገም ቆጥ አዎ የክብሩ ወንጌል ወንጌሉን ፍና እንዳይበራላቸው አከሳኒ ቢኒብኔ የማምኑትን ሐሳብ ወራ ያደወረኝ ነማን አሳወረ ይላል ጃም ሰረጀዳ ለዛ ነው ወንጌሉ ተከደነባቸው አና ወንጌሉ ጽፈመሳንት ደስ በላችሁ ለኛ ግን ገመዳኑ ፍገሩ ወንጌሉ ወንጌሊ አልተከደነብንም ኑድራ ጽፈም ወንጌሉ የተገለጠልን ሰዎች ነን እንጂ ወንጌሊ ከነፍ ይፈራማለ ወንጌሉ ወንጌል የተከደነብን ሰዎች አይደለንም ከጽፈም ይሄን ከብር ለእግዚአብሔር ይሁን ወቀየ ፍናቶ ቁጥር 5 ላይ ለኮንሰሽን ይበት ሌላው ደግሞ ማን ታክተው ለምንድነው ከምብራን ከሚንደጠር ነው ማለት እኛ ይላል ወይጀ ራሳችን አንሰብክም ይላል ማታገኘ ይለለም ይላል ብዙን ጊዜ ይሮባዬ ያው ስናስብ ብዙን ጊዜ ሰዎች ራሳቸው ነው የሚሰብኩት ምን ይሮባዬ ወጣሳን ይለለም ለራሳቸው ክብር ወፍለታን ይቴ ለራሳቸው ቢዝነስ ቢዝነስ ይዛኔ ይሰብካሉ ይለለም ብዙ እድሜ ለመቆየት ወሙሪ ይሄን አርገችው ብዙ እድሜያቸውን ለማራዘም ኦሞኒሳን ይፈጩ ምን ያደርጋሉ ማገሩ ራሳቸውን ይሰብካሉ አታሳን ይለለም ሰዎችን ይወድሳሉ ነሞታ አልከቀስ እርስ በርሳቸው ይወዳደሳሉ ኦልከባች እርስ በርሳቸውን በኮርቻ ላይ ያስቀምጣሉ ወሊወሊሳን ኮርቻ ረቃው እርስ በርሳቸውን በዙፋን ላይ ያስቀምጣሉ ወሊወሊሳ የተሰሮልባስ በዛን ጊዜ የእግዚአብሔር ነገር ይረሳል ያኔ ዋቀዩኔ ራፋታ ሰዎች እርስ በርሳቸው ሲከባበሩ ነሞኒ ኦፊ ኦሊ ወሊሳኒ ከከበጁ ጋር ፈጀልቀበን እርስ በርሳቸው ማየት ሲጀምሩ ኦሊ ወሊሳኒ ዳሉ ጋር ፈጀልቀበን ሁሉ ጊዜ ምን አለ ማልቱ ይሮባይ የእግዚአብሔር ነገር ይረሳል ወንዲ ዋቀዩኔ ራፋታ የእግዚአብሔር ነገር መዘናጋት አለ ወንቲ ዋቀዩራ ይራፋታ ሙታ ምስጋና የሚገባው ለእግዚአብሔር ነው ኡልፊኒ ከተውፊ ዋቀዩ የመጀመሪያና የመጨረሻ ምስጋና የሚጀል ቀባፊ እንደማ ገለትኒ ለማን ነው የሚገባው እኛ ዳፍታ ለእግዚአብሔር ነው ዋቀዩራ ሞትን ድል ያደረገው ዶን ዶየ ከመ ኤካ ለታረደው በግ
ኦላች ዘቀለም በረከትና ምስጋና ኤቢዳፊ ልቀበል ይገባዋል አለው። እንደዚህ ያሉ ዘምሩ ነበር። በረከት ልቀበል ይገባዋል ይላል። ምስጋና የሚገባው ለእግዚአብሔር ነው። ወፍኒ ወቀዩቲታ ነገር ግን በዚህ ዘመን በረከት ሰይጣን ምን ያደረገ ነው? ሰይጣን ማልጎቻ ጅራ ሰዎች እርስ በርሳቸው ነሞንዲ ኦቨሮል ወሊሳኒ እንድክቡ አከወል ከከበጀ ማሞ ማምቴን የካበ ነው። አላን ጫልቶ ወል ካባጅ ወል ከካሳጅ ወል ወል ከከበጃጅ ወጭ ምንድን ነው? እርስ በርሳቸው ይሻላለማሉ እጀቱኒ ወል ወሊሳኒ ቲ በራስ እርስ በርሳቸውን በቃ ይሻማፈናሉ። ወሊዛኒ ኒ ወልበዳስ ወልበዳስ በዛን ጊዜ ምን ሆነ መሰላችሁ? ኢየሱስን ማልተራሲ ተቆጣ። እግዚአብሔር ረሳ። ወቀዩን ራንፈታ። እንደውም እግዚአብሔር ቃል ሲናገር ግዲ ወቀዩ ለይረዱበት ራሳችን አንሰብክም ይላል። ማታገኛ ለለም ነው። ብዙን ጊዜ ይረባየ የራሳችን ነገር ወንዋት ተባታገኛ ወንዝ አሻግርም ለገን እንጨስስ ወንዝ የሚያሻግር ለገን እንጨስስ ኢየሱስ ነው። ኢየሱስ ይባ ኢየሱስ መሰበክ አለበት። ኢየሱስ ይለለበሙ ቀባ በዘመኗ ቤተክርስቲያን ወልደ በረከና ከሰር አንድ ቁጥር ከፍታ ላይ መቀመጥ አለበት። ለኮስን ተቆፋኒ በረታው በዙፋን ላይ መቀመጥ አለበት። ተሰሮር ከበይታው በልባችን ዙፋን ላይ መቀመጥ ያለበት። ለጴ ገኘርታው ቆንቆ በአፋችን መሙላት ያለበት። አፋን ገኛ ጎቱ ቆንቆ የእግዚአብሔር ምስጋና ነው። ገለታው አቀየ መነገር ያለበት ልበታሙ ቆንቆ እግዚአብሔርና እግዚአብሔር ብቻ ነው። ዋቀየ ዋቀየ ክብር ለእግዚአብሔር ይሁን። ዋቀየ ፍልናተው ኢየሱስ ጌታ ነው። ኢየሱስ ጎፍታ ክብር ለእግዚአብሔር ይሁን። ዋቀየ ፍልናተው እኛ ይላል ኑ ይሄዳል ክርስቶስ ኢየሱስ ጌታ እንደሆነ እንሰብካለን እንጂ ኢየሱስ ክርስቶስ ጎፍታ አከተ ይለለም ማለ ራሳችን አንሰብክ ማለ ማታከኝ ይለለም እኛ ወይ ክርስቶስ ኢየሱስ ጌታ ይሁን እንደሆነ ብንሰብክ ጎፍታን ከኢየሱስ ክርስቶስ ጎፍታ አከተ ይለለም ራሳችን ዝም ስንል ኦፊ ይወጫል ማለት ምን እንሆናለን? አልታ አንታክትም እንደጠም የማይታክቱ ወገኖች እንደዚህ ናቸው። ወርድ ደደባኒ ወንከና ጀርነት ክብር ለእግዚአብሔር ይሁን። ወቀየ ወርከና ቁጥር 6 ላይ ለቆሰ ጃርት በክርስቶስ ፊት ክርስቶስ ድረት የእግዚአብሔር የክብሩ ዕቀት ኡልፊነ ሳሳ በኩምሰ ኡልፊነ ሳሪ በልባችን ውስጥ ተበራ ለጴገኝ ከሰጥከን በጨለማ ብራን ይብራያለ ዱከነረት ኢፍኒ አይፎከጀ እግዚአብሔር ነው። ዋቀየው አይዛቦች እንደምሉ አይደለም። ኦሪ ኦርማታ ከጀላሚት ዝም ብለን ጌታን አልተቀበልንም። ጫልስኔ ጎፍታ ፍረ ዝም ብለን አንመሰክርም። ጫልሜ እንድባል ዝም ብለን ኢየሱስ ጌታ ነው አንልም። ጫልሜ ኢየሱስ ጎፍታ ለኛ ዝም ብለን አንተጋም። ጫልስኔ እንጀባል በልባችን ውስጥ አንድ የተቀጣጠለ እሳት አለ። ለፈገኝ ከሰጥ ወንት ቦባ እጅራ አንድ የተቀጣጠለ እሳት አለ። አብዲ ቦባ እጅራ በእሳታችን በልባችን ውስጥ አንድ የተቀጣጠለ የእሳት ጎሞራ አለ። ለፈገኝ ከሰጥ አብዳ ወበይተ በልባችን ይበራ ይላል። አጠገኘ ከሰጠከን በጨለማ ብርሃን ይብራ ያለ ዱከነረት ቢነ አይፍ ቀንጀ እግዚአብሔር ነው ይላል። ዋቀዩ ረጀታ ክብር ለእግዚአብሔር ይሁን። ዋቀዩ ፍጥናታ በልባችን ውስጥ ይበራ ማን ነው? ለጴገኘ ከሰጠከን እኝዳ እግዚአብሔር ራሱ ነው። ዋቀዩ መጥመሳት የሁሉም ፈጣሪ የሆነ ኡማውነ መንዱማ ዘላለማዊ አምላክ የሆነ ዋቀበረበራ በዘላለም ዙፋኑ ላይ ለዘላለም የምነክስ በረበራ ዲቴሶ ሰራቲ ከሞ እርሱ ማን ነው? እኔኝራ በልባችን ውስጥ በራለን ለጴገኝ ከተነው ፍፈራ እኛ እኮ የተገለጠልን ሰዎች ነን። ኑን እኮ ከነው ፍወራዋ ነው ኢፈራ ሳይገለጠልን እየተናገርን አይደለም። እቱኑን ፍዋን ነው በነኝ ሰምተን እየተናገርን ነው። አገኘት ልበል አይተን እየተናገርን ነው። ወነርግነ ልበል በውስጣችን የተቀጣጠለ ነገር ነው ወደ ውጪ እየወጣ ያለው። ወንተ ከሰከኛ በባይቱ አርት በይርበት ማጅራ ክብር ለእግዚአብሔር ይሁን። ወቀየ ፍፈነታ በጨለማ ላይ ብርሃን ይበራለ እግዚአብሔር ነው። ዱከነረት ኢፍናይፍ ቀንጀሮ ዋቀዩራ በጨለማ ላይ ብራን ይብራ ያለ እግዚአብሔር ዱከነረት ኢፍናይፍ ቀንጀሮ ዋቀዩ ዛሬ ጨለማይን ያበራል። አረለ ዱከነከ ኢፍስ በማንኛውም ጨለማ ውስጥ ብትሆን ዱከነከም ከሰልና ጀራ በማንኛውም አስጊ ነገር ውስጥ ብትሆን ዋንከም ሰዳታማ ከየው ጀራ እግዚአብሔር ጨለማይን ያበራል። ዋቀዩ ዱከነከ ኢፍስ እግዚአብሔር ጨለማይን ያበራል። ዋቀዩ ዱከነከ ኢፍስ ዳዊት ራሱ ሲናገር ዳዊት ለረዱበት እግዚአብሔር ብርሃኔና መድኃኒቴ ነው አለ።
ዋቀዮ ኢፈቆቲ ፈይሳቆቲ የሚያስፈራኝ ማን ነው አለ ማልቱ ነሰራች ሰገድ እግዚአብሔር ብራኒ ከሆነ ዋቀዮ ኢፈቆቲ እግዚአብሔር መዳንቲ ከሆነ ዋቀዮ ፈይሳቆቲ እግዚአብሔር በልብ ውስጥ ከበራ ዋቀዮ ለጴገ ከሰቲ ወይ የሚያስፈራ ነገር ሊኖር አይችልም ወንቲ ሰራች ሱንጅራት ምክንያቱም እግዚአብሔር ለእግሪ መንገ ለእግሪ መንገ ለእግሪ ብርሃን ሰባምኒ ሳዋቀዮ ከራከቲ ኢፋ ለእግሪ መብራት ሚለከቲ ኢፋ ለመንገድ ብርሃን ነው ከራከቲ ቢሞ ኢፋ ኢየሱስ ጌታ ነው ኢየሱስ ጌታ በጨለማ ውስጥ ያላችሁ ኮነከይ ዘወረጀታ አስቸጋሪ ነገር ውስጥ ያላችሁ ግራ የተጋባችሁ ወገኖቼ አንድ የምስራች ነግራችኋለሁ በጨለማ ላይ ብርሃን ይበራል እግዚአብሔር በእናንተ ጨለማ ላይ ይገለጣል በዛን ጊዜ ብርሃን ይሆንላችኋል ብርሃን በህይወት ብርሃን በኑሮይ ኢቭኒ ጅረኛ ከገስ ብርሃን በትዳሪ ኢቭኒ ጋይለ ከገስ ብርሃን በቤተ ክርስቲያን ይሆናል ኢቭኒ ወዳ ከገስ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ኢየሱስ ጌታ በልባቸው እግዚአብሔር ስበራ ለጴ ከሰን ከሰት ዋቀዮ የሞ ኢፉ ምን አለ ማለት ነው ማልቱ ጅራ አንታከተም ያለመታከታችን ምስጢር ምንድነው ኦክሳን ደጠቡ ደጠቡ ገኝ ደጠቡ ዲሱ ገኛ ማሊዳ አንደኛ ተቆፋን የሚያሳፍር ስውር ነገር ስለጣልን ነው ዋንተ ላይ ያሰጠሳት ወጀ ተመ ይሮገነታ ሌላው ደግሞ በተንኮል ስለማንመላለስ ነው ሁለተኛ ብራን ጀልና ነው ይሮን ደደብኔታ በተንኮል ስለማንመላለስ ነው ጀልና ነው ዋንተ ደደብኔ የእግዚአብሔርን ቃል ሶስተኛ ደግሞ የእግዚአብሔርን ቃል በውሸት ስለማንሸቅጥ ነው እንሰደፋን ሞድ ቢዋቀዮ ሶባን ዋንተ ይመክነ የማንታክተው ወንጌሉ ለኛ አልተከደነብንም ተቆፋ አፍራፋን ሳሞ ወንቲኑ እንደደብኔ ወንቲ ወንጌሉን ሩራን ቀራረምኔ አምስተኛ እሸነፋ ራሳችን አንሰብክም ማታገኛ ለለም ነገር ግን አጣማለ ክርስቶስ ኢየሱስ ጌታ ነው ይላል ክርስቶስ ኢየሱስ ጎፍታረጀቻ ለዘላለም እንሰብካለን በረበራን ይለለም ለዘላለም እንሰብካለን በረበራን ይለለም ራሳችን አንሰብክም ታከኛለን ራሳችንን አንወድስም ማታከኛው ልንከታ እግዚአብሔርን ግን እናወድሳለን ወቀየም ገር ወልን ራሳችን ማመስገን አንጀምርም ማታከኛ ከበጅን እግዚአብሔርን ግን ለዘላለም እናመሰግናለን ወቀየም ገር በረበራን ገለ ዳዊት ራሱ ሲናገር ዳዊት ለይሮድበት አድርገልኛልና ናፍደለደታው ለዘላለም አመሰግናለሁ አለ ባራን ሲንገለጠ ይፈቀደላ ክብር ለእግዚአብሔር ይሁን ስድስተኛ ላይ ደግሞ ጃፓን በልባችን ውስጥ ተበራ ለጠገኝ ከሰጠቀኝ በጨለማ ዱከነረት ብርሃን ኢፍ ይብራሌ አይፍ ከንጀደ እግዚአብሔር ነው ዋቀዩ ለዛ ነው ማንታክተው ካናፍ እንደደም ስለዚህ ካናፍስ ለዘላለም ዓለም በረበራን እኛ ኢየሱስ ጌታ እንደሆነ እንሰብካለን ኢየሱስ ጌታ ከተይን ማለላም ምክንያቱም ሰባምንሳ በውስጣችን ወከሰከኝት ብርሃን ተገልጧል ኢቭኒ ኢፌር በልባችን ውስጥ ተበራ ለጴገኝ ከሰተከኝ ብርሃን የሆነው ኢፈከንታይ ማንንም ሊቀርበው በማይችል ብርሃን ውስጥ ያለ ኢፈኤኙ ትያቹ እንደ እግዚአብሔር በልባችን ስለበራ ቀዩ ከሰገኛ ተካኒፈ ኢየሱስ ጌታ ነው ይላል ለዘላለም ሰብካለን ኢየሱስ ጎፍታር ጀነ በረበራ ራሳችን ግን ለዘላለም አንሰብክም ማታገኛ ገር በረበራ አይደለም እግዚአብሔርን ከፍ ከፍ ያደረግ ወቀዩን ኦልቆልቀ ራሳችንን ዝቅ ያደረግ ማታገኛ ኦፊገኛ ገር ያቀም ለእግዚአብሔር ክብር እየሰጠን ወቀየ ወጥነቅና ራሳችን ዝቅ ያደረግ ኦፊገኛ ጫገጀን በዘላለም በእግዚአብሔር ቤት እንኖራለን በረበራ አልመና ወቀዩ ከሰኒ ክብር ለእግዚአብሔር ወቀየ ወጥነቅና ኢየሱስ ጌታ ነው ኢየሱስ ጎፍታ የን ካን በኋላ ወስከንዴ እርገጀኝ ቦታ እግዚአብሔር ባርካችሁ ወቀየ ስናይ ጸልየን እናበቃለን ከረነቱ ይቆማ ጎፍታ ገለኒ ሲፋታ አሜን ተሰማይ ምድር ጌታ አባቴ ወፋጥ አሜን በጌታ በኢየሱስ ስም ተባረክ አሜን ይሄን ቃል ስለሰጠን እንባርካለን አሜን ስሜን እንባርካለን ተባረክ አሜን ኦል ሲቀምና መቃከን ይሄ ቢስና ፈራራኖ ልጅት አሜን ሃሌሉያ አሜን ለጴገኛ ከሰቲ ኢፋ ኢፕሲቴ ወስክሪባል ዶኒ ስክሪባል ዳኒ ሃሌሉያ ዱከነ ከሰቡቴን ዋፍ ተግረ ኢፋቲ Hallelujah.
ከጨለማ ጌታ እግዚአብሔር አምላክ ወደ ብርሃን ያወጣን አንተ ነህ። አሜን። የማንንም ስራ አይደለም፣ የማንንም ጉልበትም አይደለም። በጨለማዎቻችን ላይ ብርሃን ይብራ ያልከ አንተ እግዚአብሔር ነህ። ሃሌሉያ። አሜን። በወገኖች ጨለማ ላይ ብርሃን ይብራ ያልከ እግዚአብሔር አንተ ነህ። ሃሌሉያ። አሜን። ማንንም ሊለውጥ ማንንም ሊቀይር የማይቻለው ነገር ጌታ እግዚአብሔር አምላኬ ብርሃን አብርተሃል። በዓለም ላይ ብርሃን ይብራ በክርስቶስ በኩል ያደረከ ብርሃንን ያመጣ አንተ ነህ። አሜን። ክብር ተመስገን። አሜን። ክርስቶስ ኢየሱስ ቢየለፋ ከነ ይፈካን ፍዴ ሲዳ ወፍታ ገለኒሲ። አሜን። ዋቀፍረት ለፈረተልፋ። አሜን። እክሳ ወንተለ ያዝሳ ቆባት ወጀቹ እንዱማ እሳት ወጀተሙ እንዱማ ገነረ ጀራ ጳውሎስ እክሳት ወንተ ወጀተ ወንተለ ያዝሳ ትረኛ ከኛራ ትረኛ ክርስቲያን ተረቃጢ ኩቲ። አሜን። በስውር የምሰራ በጌታ በኢየሱስ ክርስቶስ ስም አጥያት በደል ሁሉ ከእያንዳንዳችን ላይ የተቆረጠ ይሁን። አሜን። ክርስቲያኖች ከዚህ በኋላ ወደ ብርሃን እንደጠራ ጨለማቸው እንዳበራ በጌታ በኢየሱስ ክርስቶስ ስም በብርሃን ይመኖር እንድችሉ በጌታ በኢየሱስ ክርስቶስ ከላይ ከሰማይ ጸጋይን አብዛላችሁ። አሜን። ብርታትን ስጣቸው። አሜን። በመውጣታቸው በመግባታቸው ይባረኩ። አሜን። ለኛ ስላልተከደነ ስለተከፈተ ወንጌል እናመሰግናለን። አሜን። ሃሌሉያ። አሜን። የተከደነላቸው የልባቸው አይናቸው የታወረ አሁን በኢየሱስ ስም ስልጣን የተገለጠላቸው። አሜን። ወንጌላችን የተከፈተ ነው፣ የተከደነ አይደለም። አሜን። የዚህ ዓለም ገዢ ጨለማ ያጨለመባቸው አሁን በጌታ ስም ስልጣን ጭምብሉ የተገፈፈ ይሁን። አሜን። የተለያየ ትብታብ የሰራ ሰዎች እውነት እንዳያውቁ ያደረገ በመብላት ቢሆን በመጠጣት ቢሆን የተለያየ ትብታብ ስራ እላቸው ላይ ተቀምጦ ትክክለኛውን ብርሃን የሆነውን ወንጌል እንዳስተውሉ እንዳያውቁ ያደረገ የልባቸውን አይን ያሳወረ አውሬ በክርስቶስ ስም ይወጋ። አሜን። በዚህ ዘመን በመንፈስም በፊዚካልም ሊንቀሳቀስ የወጣ አውሬ በክርስቶስም የተወጋ ይሁን። አሜን። ቃማንስተው አፉራንስ በየከኖ ጀታጅሩ ቢኔስች ከወራነ ሚያተው። አሜን። በሌ ዊላ የሚነሳ ወገቡ ይወጋ ተብሎ እንደተጻፈ በወንጌል ላይ የሚነሳ ወንጌልን ከሚከተሉ ላይ የሚነሳ በክርስቶስ ኢየሱስም አውሬ ወገቡ የተወጋ ይሁን። አሜን። ይወጋ። የስተት አሰራር በሙሉ በክርስቶስ ኢየሱስም የተመታ ይሁን። አሜን። አብያተ ክርስቲያን ከዚህች ሰከንድ ደቂቃ ጀምሮ ከዚህ አይነት ስህተት ሁሉ ይጠበቁ። አሜን። በክርስቶስ ኢየሱስ ስም ክርስቶስ ሊወስዳት ክርስቶስ ተመልሶ ሊወስዳት የሚመጣ የተመረጠች ክርስቶስ የምትጠብቅ ሙሽራ ቤተ ክርስቲያን ከዚህ አውሬ ትጠበቅ። አሜን። ከተኩላው ትጠበቅ። አሜን። ከሸንጋይ ከአስመሳይ ከውሸታሙ ሁሉ ትጠበቅ። አሜን። ጌታ መንፈስ ቅዱስ እንደ ፈቃድ ይወጣ እንደ ፈቃድ እንደሚገባ። አሜን። ወንጌል ኬኛ እኒ ኢፌ እኒ በነሜ ኩን በነሜ አከጅሩቲ ወረይን በነሜን ይብጅሩ ወረ እኒ ፊን ይብጅሩ ወር ገራን ጀሳኒ ዱከና እጅሩ አማ ኢሳን ራሃቀው ወንጌል ኩል ኢሳኒ ባይ። አሜን። ሀጉግል ራሃቀው። አሜን። ቡጋኬቲ ፍክራኬቲ ሀዴቢያ። አሜን። ወልዳን ክርስቲያናችን ምስሮታቴ ክርስቶስን ኤገቻጅርቱ ኢርሰ ምስሮ ኡፋቪ ጅራ ሰገለን ከከዱበቱት ወልዳን ክርስቲያና ሀትቸራ ቢኔስቸራ የይቸራ ከኔ ገምጥያታት። አሜን። ሀጉግ አፍረቁቁሉ ዲባኔ አጉግ አፍረቁቁሉና ከገሉ ንገርጋሪ። አሜን። ቢይ ለፋፍ ሰይጣና ፈቀን ሳጥለምኔ ክርስቲያኖ ተሁን ደገርጋሪ። አሜን። ባርከኝ እንያፊ ሁንዲ ኤብ ፈማታው። አሜን። ቀሪ ዘመናት እየተባረከ ይሄን ቃል ባርክልኝ ቀድስልኝ። አሜን። እንደዚሁ እንደ ቃል እግዚአብሔር ራሳችን ሳንሰብክ አንተን ሰብክ እንድንኖር እርዳ። አሜን። ኦፊገኛ ተውለ ለምን ሲለለም ይከጅራን ነገርካ። አሜን። ኦፊገኛ ከባጁዳን ኦሊገኛ ከባጁዳን ሲከባጁራን ፈነ ደገነ ረካኑ ዱማ ጭቡገኛ ነው። አሜን። አራምቦዳ አማምቦዳ ሲንከባጁ ሲኖል ከካሱ ሲሙልሱ አከለ እንደኝ ፍንገርካ። አሜን። ቃል ዘመናችን ተራከሽ በበቀል የሚነሳ አውሬ ይወጋ። አሜን። በዚህ ቃል ላይ ገለባን የሚሄድ ረጭ መናፍስ ተሰራ። የተለያየ ቃላትን የተለያየ እግዚአብሔር አባት እግዚአብሔር አምላኬው አሳብ ሊሰጥ የሚመጣ መናፍስታት አሰራር የተገለበጠ ይሁን። አሜን። አሜን። አሜን።
ሃሌሉያ ከሰማይ የወረደ ቃልን ባርክልኝ አሜን እንዲሁ እንደ ቃል ክልኝ ነው እርዳ አሜን በጌታ በኢየሱስ ክርስቶስ አሜን ኢየሱስ ያምላካችን እግዚአብሔር ስም ብሩክ ይሁን በዚሁ የእግዚአብሔርን ቃል እናመቃለን አስመረቴ ቢዋቀዩን አምና እግዚአብሔር ባርካችሁ ባቀዩስ አዲስ ጸጋውን ያብዛላችሁ የራሳችን ይባይስ ፊቱን ያብራላችሁ ሁለሳችን ይባይስ ሳምንቱ የድር ሳምንት ይሆንላችሁ ቶርፖኖን ተሞጫስ ይባይስ የአብርሃም በረከት ኤፒ አብርሃም የይስሐቅ በረከት ኤፒ ይስሐቅ ያዕቆብ በረከት ኤፒ ያዕቆብ የዮሴፍ በረከት ኤፒ ዮሴፍ የነቢያት በረከት ኤፒ ራዱ የሐዋርያት በረከት ኤፒ ርግሞት የጌታ ኢየሱስ በረከት ኤፒ ጎፍታ የመንፈስ ቅዱስ በረከት ኤፒ ፍርቆ የአዲስ ክዳን በረከት ኤፒ ከካ ከዘላለም እስከ ዘላለም በራማራ ከናንተና ከመላ ዓለም ቅዱሳን ጋር ይሁን ኤሲኒፊ ነሞተጉቱ ማብየላ ፈራጅራው ዳባ ለዘላለም ተጠበቁ በራማራን ይገኙ ለእግዚአብሔር መንፈስና ጸጋ አደራን ሰጣለን ሰጣቻለን አያና ዋቀዮፊ ዲቢ ዋቀዮፊ አደረጋግን እግዚአብሔር ቢፈቅድ ብንኖር ወደው ይጅራኔ እግዚአብሔር በሰጠን ቃል ዲቢ ዋቀዮፊኔ እግዚአብሔር በሰጠን ጊዜ ዋቀዮሮን ትምት እስከዛ ድረስ አመሳት አመገቡ ያስማ የእግዚአብሔር ጸጋ አያና ዋቀዮ እናንተንም ሲኒስ እኛንም ሙኒስ ለዛራም ጠብቀን ወራባላ ነው ተባረኩ ይፈማ ሻሎም